እንግዲህ የአንድሮይድ ቱቶሪያላችንን በመቀጠል አሁን ደግሞ የምናየው ወይም የምንመለከተው ስለ ፍራግመንት ይሆናል። መጀመሪያ ፍራግመንት ምንድን ነው የሚለውን ፍራግመንት ማለት ያው እንግዲህ ራሱን ችሎ በተደጋጋሚ ልንጠቀምበት የምንችለው የአፕሊኬሽን ወይም ዩዘር ኢንተርፌስ ወይም ዩአይ ነው። ይህ ማለት ያው እንግዲህ ፍራግመንት ከአክቲቪቲ ለየት የሚያደርገው ምንድን ነው? ፍራግመንት ላይ ዩዘር ኢንተርፌስ ሰርተን የተለያዩ ፍራግመንቶችን ገጣጥመን አንድ ሙሉ አፕሊኬሽን መስራት እንችላለን። ይህም ማለት ፍራግመንት በተደጋጋሚ የምንጠቀምበት እንዳልኩት ማለትም በእንግሊዝኛ ሪዩዘብል ወይም ሞጁላር አፕሊኬሽን ዩዘር ኢንተርፌስ ነው የሚባለው። ዋናው ጥቅሙ ምንድን ነው? ያው ዳይናሚክ የሆነ ዩዘር ኢንተርፌስ ለመስራት ይጠቅመናል። ዳይናሚክ ስንል እንግዲህ እንደ አጠቃቀማችን እንደ አፕሊኬሽን አጠቃቀማችን ሌላ አክቲቪቲ መቀየር አያስፈልገንም። እንደ አጠቃቀማችን አፕሊኬሽኑ ላይ ወይም ዩዘር ኢንተርፌሱ ላይ ያሉት ኮምፖነንቶች ይቀያየራሉ እና ይህን የምንረዳው ኤግዛምፕል አይተን ስለሆነ እንግዲህ እንዴት አድርገን አንድሮይድ ላይ ፍራግመንት እንደምናዘጋጅ እንግዲህ እዚህ እንደምናየው አንድ አዲስ ፕሮጀክት ከፍቻለሁ። አክቲቪቲ ሜል ላይ ምንም የለንም። ኮዱ ላይ ሄደን ብናየው ያው ቴክስት ቪው ነው ያለው። ይህን ድሊት እናድርገው። ከዛ ያው ፍራግመንት የሚይዝልን ወይም ፍራግመንትን ለማስቀመጥ ብዙ ጊዜ ፍሬም ሌአውት ነው የምንጠቀመው። እንግዲህ እንዳልኳችሁ ስለ ፍሬም ሌአውት ፍራግመንት ላይ ነው እንወያያለን ያልኩት። ፍሬም ሌአውት ጥቅሙ ምንድን ነው? አንድ ኮምፖነንት ወይም አንድ ቪው ለማሳየት ይጠቅመናል። ስለዚህ እዚህ ጋር መተን እዚህ ኮንስትሬንት ሌአውት ውስጥ አንድ ፍሬም ሌአውት ክሬት እናደርጋለን እና ሀይቱ ማች ፓረንት ይሁን ዊድዙ ማለት ሀይቱ ደግሞ ይህንንም ማች ፓረንት እንበል። ከዛ እዚህ ውስጥ ነው ፍራግመንታችንን የምንጨምረው። በነገሩ ያስፈልገንም፣ ስለዚህ እንዝጋው በዚህ መልክ። ከዛ ሁለት በተን ክሬት ላርግ። የመጀመሪያው በተን ራፕ ኮንተንት ይሁን። ከዛ አይዲ እንስጠው፣ ፈርስት ቢቲኤን እንበለው ወይም ፈርስት በተን። ስሙን በዚህ መልክ መጥራት ጥሩ ነው። ከዛ በኋላ እንዝጋው። ሌላም በተን እንጨምር፣ ራፕ እንበለው፣ ራፕ ኮንተንት። ከዛ በኋላ አይዲ እንስጠው፣ አይዲ ብለን ሰከንድ በተን እንበለው። ስሙን ቴክስቱን ደግሞ ቴክስት ብለን ጎ ባክ እንበለው። ይህን ደግሞ ቴክስቱን ሙቭ ቱ እንበለው። ከዛ በኋላ ወደ ዲዛይን ኒድና ኮንስትሬንት እናድርገው። እንደምናየው ሁሉም አንድ ቦታ ላይ ቁጭ ብለዋል። ይህ ምክንያቱ ምንድን ነው? ፍሬም ሌአውት ውስጥ ስለተቀመጡ ነው እንደሚመስለኝ እና ከፍሬም ሌአውት እናውጣቸው። ከዛ ፍሬም ሌአውቱን እንዝጋው። ወደ ዲዛይን ኒድና በተን አሁንም ተመልሶ ፍሬም ሌአውት እስገባ። እንደሚመስለኝ ከሆነ ይሄ ማች ፓረንት ስለሆነ ነው። ራፕ ኮንተንት እንበለው ለአሁን። ከዛ ወደ ዲዛይን ኒድ በተኖቹን ሙቭ እናርጋቸው። ከዛ ኮንስትሬንት እናርጋቸው። ኮንስትሬንት የምናደርጋቸው ሆሪዞንታል ይሁን፣ ከዛም ቨርቲካል ሴንተር እናርጋቸው እና ኒድና ደግሞ የመጀመሪያውን ክሊክ አድርገን ዊድዙን 0 ዲፒ ወይም ማች ኮንስትሬንት እናርገው፣ ሁለቱም እኩል ቦታ እንዲይዙ። ከዛ ትንሽ ወረድ እናርግ ወይም ፍሬም ሌአውቱ መጀመሪያ ኮንስትሬንት እናርግ፣ ትግም ከግራም ከቀኝም። ከዛ ከስር ደግሞ ከአንደኛው በተን ጋር። ከዛ ማርጅኑን እናጥፋው፣ ሀይቱን ማች ኮንስትሬንት እናርግ። ከዛ እነዚህ በተኖችን ወደ ስር እናውረዳቸው እና ከስር ኮንስትሬንት እናርገው የመጀመሪያው በዚህ መልክ። ማርጅኑን 8 እናርገው። እንግዲህ እንደምናየው ከላይ ፍሬም ሌአውት አለን፣ ከስር ደግሞ በተኖች ስለማይታየን ከለሩ ትንሽ ባክግራውንድ እንስጠው። ባክግራውንድ እንበልና ይህንን ወስደን ለምሳሌ ይህንን እናርገው ለሁን፣ ወይም ግሬ እናርገው፣ ጠቆር እናርገው በዚህ መልክ። እንግዲህ ፍሬም ሌአውት እና አይዲ እንስጠው ለፍሬም ሌአውት። አይዲውን ፍሬም ሌአውት አይዲ እንበለው በዚህ መልክ። ከዛ ወደ ኮድ እንሂድና ቼክ እናርገው አንኮንስትሬንት ኤረር እንዳለን ምንም የለም። እንግዲህ አሁን ሜይን ፔጃችንን አዘጋጅተናል። ከዛ በኋላ እዚህ ፍሬም ሌአውት ላይ ነው ፍራግመንት የምናስቀምጠው እና ፍራግመንት ክሬት እናርግ። ፍራግመንት ክሬት ለማድረግ ያው እንግዲህ ጃቫ ላይ ክሊክ እናደርግና ራይት ክሊክ አድርገን ኒው እንልና ፍራግመንት የሚለው ጋር እንሄዳለን። ከዛ ብላንክ ፍራግመንት የሚለውን ሰሌክት እናደርጋለን። ከዛ ስም እንስጠው፣ ፈርስት ፍራግ እንበለው። ፈርስት ፍራግመንት እንበለው። ከዛ ፊኒሽ እናርግ። እንግዲህ ፍራግመንታችን ነው። ያው አንድሮይድ በዲፎልት ኮዱን ጨምሮልናል። ምንም ማድረግ አያስፈልገንም። አሁን እዚህ ላይ ግን ዲዛይን ላይ እንሂድና ኤክስኤምኤል ኮዱን እዚህ ጋር ይህንን ቴክስት ቪው መጀመሪያ ሌአውቱን
ከፍሬም ሌአውት ይልቅ ኮንስትሬንት ሌአውት እንጠቀም። ከዛ በኋላ ቴክስት ሳይዙን 35 ኤስፒ እናርግ። ቴክስት ስታይሉን ደግሞ ቦልድ እናርገው። ቴክስቱን ደግሞ ያው ፈርስት ፍራግመንት እንበለው። ከዛ ኮፒ እናርገው እና ወደ ዲዛይን እንሂድና ኮንስትሬንት እናርገው። ቴክስቱን ኮንስትሬንት አድርገነዋል፣ ግን መሀል ላይ አልተጠቀመጠም። ችግሩ ምን እንደሆነ አልታወቅም። እና ችግሩም እንግዲህ ያው ቴክስት ቪው ራፕ ኮንተንት ስላልሆነ ነው። በዚህ መልክ መሀል ላይ እናርገው እና የኮንስትሬንቱን ባክግራውንድ እንቀይረው። ባክግራውንዱን ከለር እንስጠው። ይህንን እናርገው። ከዛ በኋላ አሁንም አዲስ ፍራግመንት ክሬት እናርግ። ሁለተኛ ብላንክ ፍራግመንት፣ ስሙንም ሰከንድ ፍራግመንት እንበለው። ፊኒሽ እናርግ። ከዛ ወደ ፍራግመንት ሰከንድ ኤክስኤምኤል ሄደን ኮድ ላይ ይህንን ፔስት እናርግ። እዚህ ጋር ሰከንድ እንበለው። ከዛ ሌአውቱን ኮንስትሬንት እናርገው። ወደ ዲዛይን እንመለስና ራፕ ኮንተንት እናርገው። ሀይቱንና ዊድዙን ከዛ ኮንስትሬንት እናርጋቸው እና ማርጅኑን 0 እናርግ በሁሉም ሳይድ። ከዛ ይሄ ሰከንድ ፍራግመንት ነው። እና አሁን ምንድነው የምናደርገው? ወደ ሜን አክቲቪቲ እንሂድና አፕሊኬሽኑ ራን ሲያደርግ የመጀመሪያውን ፍራግመንት እዚህ ፍሬም ሌአውት ውስጥ ይጨምረዋል። ከዛ ይህን በተን ክሊክ ሳደርገው ያንን ፍራግመንት በሁለተኛው ፍራግመንት ይቀይረዋል። ጎባክን ክሊክ ሳደርግ ደግሞ ወደ መጀመሪያ ይመልሰዋል። እና ባክ በተን ደግሞ ሳደርግ አፕሊኬሽኑን ይዘጋዋል። እና ይሄ ነው ጥቅሙ። በቃ ፍራግመንት ሞጁላር የሆነ ዩዘር ኢንተርፌስ እንድንሰራ ይጠቅመናል። አክቲቪቲ ክሬት ማድረግ አያስፈልገን። ስለዚህ አሁን ሜን አክቲቪቲ ጃቫ ላይ እንሂድና መጀመሪያ ለበተኖቹ ሬፈረንስ እንስጥ። ከዛ ሪፈር እናርጋቸው። ፈርስት እንበልና ፋይንድ ቪው በአይዲ፣ ሰከንድ እንበልና ፋይንድ ቪው። ከዛ በኋላ ሰከንድ በተንን ነው ፈርስት በተንን ዲዛይኑን እንየው መጀመሪያ። ጎባክ እንግዲህ ያለው ሰከንድ በተን ላይ ነው እና ፈርስት በተን ደግሞ ሙቭቱ ነው። ስለዚህ ወደ ጃቫ እንመለስና ፈርስት ብለን ዳት ሴት ኦን ክሊክ ሊስነር እንስጠው። ከዛ ኑ ብለን ኦን ክሊክ ሊስነር ይህ ፋንክሽን ፍራግመንት ወደ ሁለተኛው ፍራግመንት ይሄዳል። ግን ከዛ በፊት ልክ አፕሊኬሽኑን ራን ስናደርገው ፍራግመንቱ እንዲታይ ፍሬም ሌአውት ላይ ይህን ኮድ እንጠቀም። ጌት ሰፖርት ፍራግመንት ማኔጀር የሚለውን ፋንክሽን እንጠራለን። ከዛ በኋላ ቢጊን ትራንዛክሽን እንላለን። እንውረድና ከስር ከዛ ሪፕሌስ አር ዳት አይዲ ዳት ፍሬም ሌአውት አይዲ በፈርስት ፍራግመንት ምንድን ነው ያለው? ፈርስት ፍራግመንት ነው ያለው። ሪፕሌስ እናደርገዋለን። ቲንክ ልክ አይደለም ይሄ። ፈርስት ፍራግመንት ችግሩ ምንድን ነው? ይህንን ፍራግመንት ኢንስታንሽት አላደረግንም ወይም ኦብጀክት ክሬት አላደረግንለትም። ስለዚህ እዚህ ጋር እንምጣና ፈርስት ፍራግመንት ብለን ፈርስት ፍራግመንት እንበለው። ሰከንድ ፍራግመንት ብለን ሰከንድ። የጃቫ ችግሩ ይሄ ነው። ሁሉንም ነገር ኦብጀክት ክሬት ማድረግ አለብን በዚህ መልክ። ኮትሊን ቢሆን ይሄ ችግር አይፈጠርም ነበር። ከዛ እዚህ ጋር እንምጣና እንጨርስ። ይሄንን እንግዲህ ፍሬም ሌአውቱን በፈርስት ፍራግመንት ሪፕሌስ አድርገን ከዛ አድ ባክ ስታክ የሚለውን ቱ ባክ ስታክ የሚለውን ነል እናደርገዋለን እንዳይመለስ። ከዛ ኮሚት እናደርጋለን እና አሁን ፍራግመንታችን ራን ብናደርገው ይህንን እንዳሁን እናንሳውና ምን እንደሚመስል እንየው። እንግዲህ ራን ስናደርገው ክራሽ አድርጓል። ያው ራን ሳደርገው አፕሊኬሽኑ ክራሽ አድርጓል። ይህም ችግሩ ምንድን ነው? ይህን ፍራግመንት ኦብጀክት ክሬት አላደርግንለትም። ስለዚህ ፈርስት ብለን ፍራግመንት ብለን ኢኳልስ ኑ በዚህ መልክ ሰከንድ ፍራግመንት ንም በአንድ ላይ ኑ ሰከንድ ፍራግመንት ብለን ከዛ በኋላ ራን እናድርገው። እንግዲህ እንደምናየው ያው ፈርስት ፍራግመንት ፍሬም ሌአውት ላይ ተጨምሯል። እንግዲህ ሜን አክቲቪቲ ኤክስኤምኤል ላይ ብንሄድ እዚህ ጋር ፍሬም ሌአውት ነው ያለን፣ ግን ፈርስት ፍራግመንት ያለው እዚህ ፍራግመንት ላይ ነው። ስለዚህ ያንን ወስደን ሜን አክቲቪቲ ላይ ጨምረነዋል በዚህ መልክ ማለት ነው። እነዚህ በተኖች አሁን አይሰሩም ክሊክ ብናደርጋቸው፣ ግን እነዚህም በተኖች አሁን ክሊክ ስናደርጋቸው ያው
ፍራግመንቱን መቀየር እንችላለን ከፈርስት ወደ ሰከንድ ከሰከንድ ወደ ፈርስት እና ይህ ለማድረግ ወደ ሜን አክቲቪቲ ጃቫ እንመለስና እዚህ ጋር ያው እንግዲህ እንደቅድሙ የኦን ክሊክ በተን ሊስነር ክሬት እናደርጋለን። ይህን የምናደርገው ለፈርስት በተን ይሁን ፈርስት በተን እንልና ዳት ሴት ኦን ክሊክ ሊስነር ኑ እንልና ኦን ክሊክ ሊስነርን ኮል ባክ ፋንክሽን እንሰጠዋለን። እዚህ ውስጥ ያው ጌት ሰፖርት ፍራግመንት ማኔጀርን እንጠራና ቢጊን ትራንዛክሽን እናደርጋለን። ከዛ ሪፕሌስ እናደርገዋለን በአር አይዲ ሰከንድ ነው ፍሬም ሌአውትን በሰከንድ ፍራግመንት ሪፕሌስ እናደርገዋለን። ከዛ አድ ቱ ባክስታክ ከጀርባ እንዳያስቀምጠው ባክስታክን ነል እናደርጋለን። ከዛ ኮሚት እናደርጋለን። እንዲሁም ለሰከንድም ይህንን ኮፒ እናርግና ለሁለተኛው በተን ፔስት እናርግና ሰከንድ በተን እንበለው። ከዛ ሪፕሌስ የምናደርገው በፈርስት ፍራግመንት ይሆናል እና ራን እናርገው። እንግዲህ ራን ስናደርገው ያው አፕሊኬሽናችን ፈርስት ፍራግመንትን ያሳያል። ሙቭ ቱ የሚለውን ክሊክ ባደረገው ወደ ሰከንድ ፍራግመንት ይቀየራል። አይ ቲንክ ለሰከንድ ፍራግመንት ከለር አልሰጠነውም። ያ እዚህ ጋር ከለር እንስተው ባክግራውንድ ላይ እንሂድና ከለሩን ይሄን እናርገው። ከዛ ራን እናርገው እና አሁን ሙቭ ቱን ክሊክ ባደረገው ወደ ሰከንድ ፍራግመንት፣ ጎ ባክን ክሊክ ባደረገው ወደ ፈርስት እና ባክን ደግሞ ክሊክ ባደረገው ወደ ሰከንድ ይሄዳል። ይሄ ዲዛይረብል አክሽን አይደለም። ስለዚህ ይሄ ሀፕን እንዳያደርግ ወደ ጃቫ ኮድ እንሂድና ሜን አክቲቪቲ ጃቫ ላይ የኦን ባክ ፕሬስ በተን የሚለውን ፋንክሽን ኦቨርራይድ እናርግ። ኦን ባክ ይህ አንዱ የአክቲቪቲ ላይፍ ሳይክል ፋንክሽን ነው እና ይህ ፋንክሽን ምን ያደርጋል? ኢፍ ጌት ሰፖርት ፍራግመንት ማኔጀር ጌት ባክ ስታክ ኢንትሪ ካውንቱ ከአንድ በላይ ከሆነ ምን ያደርጋል? ከዜሮ በላይ ከሆነ ያው ጌት ሰፖርት ማኔጀርን ጠርቶ ከስታክ ላይ ያወጣቸዋል። ፖፕ ባክ የሚለውን ጠራ። ከዛ በኋላ ያወራን ማድረግ ነው። ይሄን ቼክ እናርገው እና ሙቭ ሰከንድ ጎ ባክ። አሁን ባክን ክሊክ ባደረገው አፕሊኬሽኑ ይዘጋል። በዚህ መልክ ማለት ነው። እና እንግዲህ ይሄ ቀላሉ መንገድ ያው እንግዲህ አክቲቪቲ ክሬት ሌአውት የተለያዩ አክቲቪቲዎች ክሬት ማድረግ ካልፈለግን ፍራግመንት ተጠቅመን ያው ሞጁላር የሆነ ዩዘር ኢንተርፌስ መስራት እንችላለን። ችግሩ ፍራግመንት ላይ ምንድን ነው? ኮሚኒኬት ከሌላ ፍራግመንት ጋር አንድ ፍራግመንት ከሌላ ፍራግመንት ጋር ኮሚኒኬት ማድረግ መንገዱ ትንሽ ከባድ ነው። እሱን በሚቀጥለው ቪዲዮ እናያለን።